ወይ ሳውዲ አረቢያ የኑሮዬን ነገር ለማን ላዋየው? ራቴ ቂጣ ነው፣ እኔው ጋግሬው ምሳ ያገንፎ ነው ያገንፍቸው። ለምን ብትሉኝም እናትና እንጀራ ኢትዮጵያ ቀርተው ያልፍልኛል ብሎ ከሀገር የወጣው ምን ይዤ በማለት በረሃ በላው። ከቶ የኛን ነገር ስንቱን ዘርዝሬው ማርፈጃ ብንስቅ ማምሻ ለቅሶ ነው። የማየው ሰው የለም የማናገረው፣ ብቻውን አውርቶ ብቻ መሳቅ ነው። እንኳን ያገሩ ሰው ሲጫወት የሚያምረው Thank you.